ሰላም ጋይስ እንዴት ናችሁልኝ ዛሬ በዚህ ቪዲዮ ደግሞ እንዴት ሪፖርት ክሬት እንደምናደርግ እናያለን ላስት ቪዲዮ ላይ ፎርምን ክሬት አድርገናል እንዲሁም ደግሞ በቀላሉ ፎርሞችን ሞዲፋይ እናደርግበትን ኦፕሽን አይተናል እንዲሁም ደግሞ ኩዌሪ እንዲሁም ደግሞ ቴብሎችን ላስት ቪዲዮ ላይ ክሬት አድርገናል የላስት ቪዲዮ ሊንኮች ከታች ዲስክሪፕሽን ስር ወይም ደግሞ ኮሜንት ሴክሽን ላይ ድሮፕ አደርጋቸዋለሁ እዛ ላይ ገብታችሁ ማግኘት ትችላላችሁ ዛሬ የምናየው እንዴት ሪፖርት ክሬት እንደምናደርግ ይሆናል ማለት ነው መጀመሪያ ቪዲዮ ላይ እንዳልኳችሁ ሪፖርት ኦፈር የሚያደርጋቸው የተለያዩ ፈንክሽኖች አሉ ከነዛ ውስጥ ምንድነው ለምሳሌ ማይክሮሶፍት አክሰስ ዳታቤዝ ውስጥ ያለ ዳታን ቪው ማድረግ ፎርማት ማድረግ ሰመራይዝ ማድረግ ነው ማለት ነው እነዚህን ፐርፎርም ማድረግ ትችላላችሁ ማለት ነው ስፔሻሊ ሪፖርት ቢውልድ ስታረጉ ወይም ደግሞ ሪፖርት ክሬት ስታረጉ ኦልዌይስ ምን ኮንሲደር ማድረግ አለባችሁ ያንን ሪፖርት ክሬት ስታረጉ የምታገኙት ወይም ደግሞ ሪፖርት ክሬት የምታረጉበት ኢንፎርሜሽን የምታመጡበት ቴብል እዚህ ጋር እንዳያችሁት ኢምፕሎይ ፕሮጀክት እና ኢምፕሎይ ቴብል ሚላለ ቴብል ወይም ደግሞ ኩዌሪ ያስፈልጋችኋል ማለት ነው ስለዚህ ቴብሉን ወይም ደግሞ ኩዌሪውን ተጠቅማችሁ የፈለጋችሁትን ኢንፎርሜሽን ፑል አውት ማድረግ ትችላላችሁ ወይም ደግሞ ፑል ማድረግ ትችላላችሁ ማለት ነው ስለዚህ እነዚህ ቴብሎች ወይም ደግሞ ኩዌሪዎች እነዚህ ቴብሎች እዚህ ጋር ያሉት ወይም ደግሞ እነዚህ ኩዌሪዎች ለሪፖርቱ እንደምንድነው የሚያገለግሉት as a resource source of record ነው እንደ source of record ነው የሚያገለግሉት ማለት ነው so most of the time አብዛኛውን ጊዜ reports record source ብለን እንጠራቸዋለን ማለት ነው query ወይም ደግሞ table ምንላቸውን refer እናረጋቸው report ላይ reports record source ብለን ነው refer እናረጋቸው ማለት ነው ስለዚህ employee tableዎችን ተጠቅመን ወይም ደግሞ queryዎችን ተጠቅመን የፈለግነውን information pull እናረጋለን ማለት ነው ለምሳሌ አንድ report build አድርጌ ያሳያችኋለሁ ይሄን report build እናረግበት አንደኛው መንገድ ምንድነው ክሬት ታብ ላይ ክሊክ ታደርጉና ሪፖርት ሚል ኦፕሽን አለ እዚህ ጋር ሪፖርት ሚለው ሰብሴክሽን ውስጥ ሪፖርት ዊዛርድ የምትለዋን አንድ ጊዜ ክሊክ ታደርጋላችሁ በመቀጠል ማስገባት የምትፈልጉትን ቴብል ከላይ ሴሌክት ታደርጋላችሁ እንደምታዩት ኩዌሪውም ኢንክሉድ ተደርጓል ማለት ነው ለአሁኑ በቴብል አሳጋችኋለሁ ኩዌሪም ከቴብልም ሪፖርት ጀነሬት ማድረግ ስለምትችሉ ማለት ነው ሶ ለአሁኑ ከኢምፕሎይ ቴብል ላይ አሳጋችኋለሁ ኢምፕሎይ ቴብልን ሴሌክት ታደርጋለሁ ሪፖርቱ ላይ ማስገባት የምፈልጋቸውን ኮለመኖች ወይም ደግሞ ፊልዶች አስገባለሁ ለምሳሌ employee ID-ውን ፈልጋለሁ first name ፈልጋለሁ last name ፈልጋለሁ address ፈልጋለሁ እንዲሁ ደግሞ phone number ሪፖርቱ ላይ እንዲገባልኝ ፈልጋለሁ city-ው ለአሁኑ ተዋለው ማለት ነው በመቀጠል next click አረጋለሁ በዚህ አይነት sequence ነው የሚመጡት ማለት ነው first employee first name last name address phone number ያለ በዚህ አይነት order ወይም ደግሞ group level ይመጣሉ ማለት ነው ስለዚህ next click እናረጋለን then ሪፖርቱ አሬንጅ የሚደረግበትን ኮለመን ሴሌክት እናረጋለን አሬንጅ የሚደረግበት ኮለመን በአይዲያቸው አሬንጅ እንዲደረግ ነው የምፈልገው ምናልባት ደግሞ ከአይዲያቸው ቀጥሎ ደግሞ አሬንጅ እንዲደረግ የምፈልግበት ሌላ ኦርደር ካለ እዚህ ጋር ሴሌክት ማድረግ እንችላለን በፈርስት ኔማቸው ቀጥሎ ደግሞ በፈርስት ኔማቸው ስቲል ፈርስት ኔማቸው ሲሚላር ከሆነ ደግሞ የሚለያዩበት ሶስተኛ ፊልድ መምረጥ ትችላላችሁ ማለት ነው ሶ እዚህ ጋር ካስተማይዝ ለማድረግ የሚያገለግሉ ኦፕሽኖች ናቸው በመቀጠል next ምትለዋን አንድ ጊዜ ክሊክ እናረጋለን እንደምታዩት ታቡላር ኮሎምናር ሚሉ ኦፕሽኖች አሉን ፎር ናው ሌትስ ሴ ታቡላር እንጠቀማለን በመቀጠል next ምትለዋን ክሊክ እናረጋለን preview the report ሚለውን እዚህ ጋር ቲክ እናረጋለን በመቀጠል እዚህ ጋር የሪፖርታችንን ኔም እናስቀምጣለን ማለት ነው ሌትስ ሴ ላሁኑ ሪፕ ልበለው ሪፕ reports ማለት ነው employee reports employee level rep employee levelውና finishን click ስታረጉት ሪፖርታችሁን build ያደርግላችኋል ማለት ነው especially ይሄን report build ካረጋችሁ በኋላ easily ምን ማድረግ ትችላላችሁ print የምትለዋን option click በማድረግ directly documentታችሁን ወይም ደግሞ እዚህ ጋር ያለውን report print ማድረግ ትችላላችሁ ማለት ነው for now ላሁኑ ምንድነው ያደርጉት ላሁኑ ምንድን ያረኩት መሰላችሁ ይሄንን ሪፖርት most of the time customize አላረኩት for example title-ን customize ማድረግ ቻላችሁ እዚህ ጋር እንደምታዩት ከላይ ያለው title-ሉ crop ተደርጋለች crop አትታይም employee ID የምትለዋ አትታይም እሱን fix ማድረግ ትችላላችሁ ማለት ነው fix ማድረግ ቻላችሁ ማለት ነው so ለአሁኑ close print preview ለዋለው በመቀጠል እዚህ ጋር ገብታችሁ ምን ማድረግ ቻላችሁ ኤዲት ማድረግ ቻላችሁ ማለት ነው ስፔሻሊ ይሄ ኦፕሽን ካልመጣላችሁ ሲምፕሊ ቪውስ ገብታችሁ ዲዛይን ቪው ላይ መሆኑን ቼክ ማድረግ ይኖርባችኋል ማለት ነው ለምሳሌ ይሄንን ሪፖርቱን ታይትሉን ምን ማድረግ ቻላለው ኢምፕሎይ ሪፖርት ወይም ደግሞ ሪፖርት
space employee ማድረግ ቻለሁ። እዚህ ጋር ደግሞ አልታ ያለውን employee id የሚለውን ቀጥታ directly id ብሎ ችግር የለም። ስለዚህ double click አረግና employee id የሚለውን id ብቻለዋለሁ ማለት ነው። id ብቻ በቂ ነው ማለት ነው። ለታይትል እንደ ታይትል ስለሚያገለግል ማለት ነው። first name, last name, address, phone number ይመጣላችኋል ማለት ነው። then page footer ላይ ያሉትን ዳታዎች edit ማድረግ ቻላችሁ ማለት ነው። let's say እዚህ ጋር ለምሳሌ now function ተጠቅመናል። እዚህ ጋር ደግሞ page number i think page numberዎችን build ለማድረግ እንጠቀምበት ነው። viewን ምን ማድረግ ቻላችሁ? report view click አድርጋችሁ ማየት ቻላችሁ ማለት ነው። እንደምታውቁት እዚህ ጋር date ነው now የሚለው function። እዚህ ጋር ደግሞ page numberው represent ያደርጋል። title አሁን ቀድም edit ያደረግነው id የምትለዋን እዚህ ጋር ማየት ቻላችሁ ማለት ነው። more customize ማድረግ ከፈለጋችሁ design view ላይ ገብታችሁ ከስተማይዝ ማድረግ ቻላችሁ ማለት ነው። let's say date and time ማጥፋት ከፈለኩኝ simply ይሄንን ከት ማድረግ ቻለው ወይም ደግሞ delete ማድረግ ቻለው ማለት ነው። በመቀጠል report view ላይ ስትገቡ date ይጠፋል ማለት ነው። እንዲሁ ደግሞ page number-ውንም ማጥፋት ከፈለጋችሁ similar ሆነ step follow ማድረግ ቻላችሁ ከት ማድረግ ቻላችሁ ማለት ነው። ስለዚህ እነዚህን design view ላይ ገብታችሁ edit ማድረግ ቻላችሁ። ከዚህ ባለፈ ደግሞ ሪፖርት ዲዛይንም የራሱ የሆነ ኮንትሮል አለው። ኔክስት ቪዲዮ ላይ ሞር ዲስከስ እናረጋለን ስለ ሪፖርት። ግን ቤዚክ የሆነ ሪፖርት ክሬት ማድረግ ከፈለጋችሁ ይሄንን ስቴፕ ፎሎ ማድረግ ቻላችሁ ማለት ነው። ኔክስት ቪዲዮ ላይ ደግሞ ምናልባት ሪፖርት ክሬት እናረግ ኩዌሪ እንዴት ተጠቅመን ሪፖርት ክሬት እንደምናረግ እና ያለን ይሄ የሪፖርት ጀነሬት የተደረገው ከቴብል ላይ ነው ማለት ነው። ስለዚህ የሪፖርቱ ሶርስ ቴብል ነው ማለት ነው። ኔክስት ቪዲዮ ላይ ደግሞ የሪፖርቱን ሶርስ ኩዌሪ አርግተን አብረን የምናይ ይሆናል። ኔክስት ቪዲዮ ላይ እንድንገናኝ ላይክ ማድረግ እንዳትረሱ፣ ሰብስክራይብ ማድረግ እንዳትረሱ። ጥያቄ ካላችሁ ደግሞ ኮሜንት ሴክሽን ለድሮፕ አድርጉልኝ፣ ለመመለስ በተቻለኝ አቅም ለመመለስ ሞክራለሁ። ኔክስት ቪዲዮ ላይ እስከምንገናኝ ለአሁኑ በዚሁ ሰናበታችኋለሁ። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ ቻው።